ግን የሰዓቱን ዜና እንሆ መሰለ ገብረውት ነኝ። የሚኒስትሮች ምክር ቤት ኦነግ፣ ኦብነግና ግንቦት ሰባት ከሽብርተኝነት ዝርዝር እንዲሰረዙ ከስምምነት አደረሰ። ዛሬ መደበኛ ስብሰባውን ያደረገው ምክር ቤቱ በኦነግ፣ ኦብነግና ግንቦት ሰባት የፖለቲካ ድርጅቶች ላይ ተጥሎ የነበረው የሽብርተኝነት ፍረጃ እንዲነሳ የውሳኔ ሀሳብ ማሳለፉን የጠቅላይ ሚኒስትሩ ልዩ ጽህፈት ቤት ኃላፊ አቶ ፍጹም አረጋ በትዊተር ገጻቸው አስፍረዋል። የፖለቲካ ድርጅቶቹ ከሽብርተኝነት ዝርዝር እንዲሰረዙ የሚጠይቅ ረቂቅ የውሳኔ ሀሳብ እንዲጸድቅ የሚኒስትሮች ምክር ቤት ወደ ሕዝብ ተወካዮች ምክር ቤት ልኳል። ይህ የኢትዮጵያ ቴሌቪዥን ነው። በአማራ ክልል በተለያዩ ከተማዎች ጠቅላይ ሚኒስትር ዶክተር አብይን በመደገፍ ህዝባዊ ሰልፍ ለማካሄድ በተያዘው መርሃ ግብር መሰረት በዛሬው ዕለት በደብረ ብርሃን፣ በወልዲያና በሰቆጣ ከተሞች ህዝባዊ ሰልፎች ተካሂደዋል። አሁን በሰቆጣ ከተማ የተካሄደው ሰልፍ ደርሶናል። ሰልፈኞቹም የጠቅላይ ሚኒስትሩን የለውጥ ሂደት እንደሚደግፉ የተናገሩ ተካትም እንመለስ። የዛሬው ቀን ለእኛ እጅግ በጣም ልዩ የሆነ ከተወለድን 27 ዓመት የሞላውም ከዛም በላይ የሆነ ግን እንደ አዲስ እንደተወለደ የሚያስብበት አንድ የሆነች ኢትዮጵያን ሲናፍቃት ግን ያላገኛት ዛሬ ደግሞ በእጁ የተሰጠችበት ቀን ስለሆነች ነው። የነጻነትም የአንድነትም በጣም ብዙ ነገር ልንገልጽበት የምንችለው ቀን ስለሆነ ነው ዋናው የወጣንበት ምክንያት። ያው የመጣሁት አንደኛ ነገር ለድጋፍ ነው። ማለት ጠቅላይ ሚኒስትሩ ያሳዩንም ተስፋ በቃ ማለት መደገፍ ስላለብን ነው፣ ተስፋ ስላለው እና የኛ ማለት የልብ ትርታችንን ስለተናገሩልን ነው። ሁለተኛ ደግሞ ያው በአዲስ አበባ ላይ በሰልፉ ላይ በተከሰተው የቦምብ ፍንዳታ እነሱም ማለት ያንን ስራ ለማውገዝ ነው የወጣ ነው። የዶክተር አብይን የመደመርን ስሜት ለማስተጋባት ነው የመጣ ነው። እጅግ በጣም ደስ ብሎናል። ትናንት ለበርካታ ዓመታት መለየትን ስንሰብክ ነበር፣ ልዩነታችን ላይ ስንሰራ ነበር። ኃይላችን የነዳችን ብዙ አድርገናል እዛ ላይ። ከአሁን በኋላ ግን ኢትዮጵያዊነታችን ላይ አንድነታችን ላይ ነው ሁሉ ነገር ኃይላችንን ኢነርጂያችንን መስራት ያለብን ማጥፋት ያለብን እና እጅግ ደስ የሚል ነገር ነው። ጠቅላይ ሚኒስትር አብይ አገራችንን ከሶሪያ ከየመን መበታተን አድነውልናል። ኢትዮጵያ አንድ ትሁን የሚል ስለሆነ ኢትዮጵያዊነትን አንድነትን እንፈልጋለን። መገነጣጠልን፣ ብሔርተኝነትን፣ ዘረኝነትን አንፈልግም። ኢትዮጵያ አንድ ሆና በእሳቸው አመራር ድጋፋችን እንሰጣለን የሚል ነው ዋናው ዓላማው። የዛሬ ሳምንት ቅዳሜ ዕለት የቦምብ ጥቃት የደረሰባቸው ወይዘሮ ተፈራው ከሆስፒታል ወጥተው የሁለተኛ ዲግሪ መመረቂያ የጥናት ጽሑፋቸውን አቀረቡ። ወይዘሮዋ የቦምብ ጥቃቱ ቢደርስባቸውም ከላማቸው ሊያደናቅፋቸው እንዳልቻለ ተናግረዋል። ሐምራዊት ብርሃኑ። ሰኔ 16 በደረሰው ጥቃት ከተጎዱ ሰዎች መካከል ወይዘሮ ተፈራው ብሸት አንዷ ናቸው። ሕክምናቸውንም እየተከታተሉ የነበረው በጥቁር አንበሳ ሆስፒታል ነበር። ወይዘሮዋ ታዲያ በቦምብ ጥቃቱ የአካል ጉዳት ቢደርስባቸውም የመንፈስና የስነ ልቦና ጥቃት ግን አላደረሰባቸው። ለዚህ ማሳያ ደግሞ ወይዘሮ ተፈራው የሁለተኛ ዲግሪ የመመረቂያ ጽሑፋቸውን ከነ ጉዳታቸው ማቅረባቸው ነው። የደረሰብኝ ነገር ምንም እንዳልመሰለኝ በተለያዩ ሚዲያዎች ተናግሬያለሁ። ዛሬ እንደ ድል ሆኖ ደግሞ ጥናቴን አቅርቤያለሁ። ኤክሰለንት በማምጣቴ ተደስቻለሁ። እንደ እድል ሆኖ የጥናቷ ርዕስ የነበረው ትራንስፎርሜሽናል ሊደርሺፕ የሚል ነው። የእሷ ጥንካሬ የሚያሳየን ደግሞ ማንኛውም ሰው በምንም አይነት ችግር ውስጥ ቢሆን ከዓላማው ሊሰናከል አለመቻሉን ነው። ለወይዘሮ ታፈራው የሕክምና ክትትል ሲያደርጉ የነበሩ ባለሙያዎች አደጋ ቢደርስባቸውም ከዓላማቸው የሚያወጣ አለመሆኑን የተናገሩት ታፈራው በይተረ ተቅቆሽ በጣም ጠንካራ ሰው ናት። ቤተሰቡ፣ ጓደኞቿ ሁሉ ሲደግፏት ነበረ። እንዳለችው እንግዲህ ገና ዘንዳያዛ ጀምሮ ሊስ ለዲፌንሷ ነበረ ታፈራስ የነበረው በመጀመሪያ ፈጣሪ ለዚህ ክብር ላበቃኝ አመሰግነዋለሁ። ቤተሰቤን እንዲሁም በሁሉም ነገር ለረዱኝ ሰዎች እጅግ አመሰግናለሁ። የወይዘሮ ታፈራፍ የዓላማ ጽናት የደረሰባቸው አደጋ አልገደበውም። እንደውም የበለጠ እንዲሰሩና ጠንካራ እንዲሆኑ አድርጓቸዋል። በተመሳሳይ ዜና ሰኔ 16 በተካሄደው የድጋፍ ሰልፍ ፊታቸውን ያጡ ዜጋዎች በቤተሰቦቻቸው የተለያዩ ድጋፍ የተደረገላቸው ነው። በጠቅላይ ሚኒስትር ጽህፈት ቤትና በአዲስ አበባ ከተማ አስተዳደር የተውጣጡ የመንግስት አካላት በዕለቱ ህይወቱን ያጣው ወጣት ዮሴፍ አያሌው ቤተሰብ ዘንድ በመገኘት ሀዘናቸውን ገልጸዋል። በረከት ዳመነ። ባለፉት ሶስት ወራት በሀገሪቱ
አገራዊ አንድነትን ለማምጣት በልዩነት የተተገበሩ ክዋኔዎችን በመደገፍ ለኢፌዴሪ ጠቅላይ ሚኒስትር ምስጋና ለማቅረብ የተዘጋጀውና ሚሊዮኖችን አሳታፊ ያደረገው የሰኔ 16 የምስጋናና የድጋፍ ሰልፍ አዎንታዊ ጎኑ የበረታ ሆኖ አልፏል። ይሁን እንጂ ይህ ተግባር ባልተዋጠላቸውና በአገሪቱ የመደመር ሁኔታ ላይ ጥቁር ነጥብ መጣል በፈለጉ አካላት የተከወነው የቦምብ ፍንዳታ በዚሁ የምስጋና ሰልፍ መከሰቱ ይታወሳል። በዚህም ከቀላል እስከ ከባድ የሰውነት አደጋዎች አንስቶ እስከ ህይወት መስዋዕትነት ተከፍሎበታል። ወጣት ዮሴፍ አያለው በዚህ ሁለት መስዋዕት በመሆን በአገሪቱ በማይረሳ የታሪክ መዝገብ መከተብ ችሏል። የ27 ዓመት ወጣት የሆነው ዮሴፍ አያለው በወላይታ ዞን የኪንዶኮዬ ወረዳ አሮመንደር ተወልዶ ያደገ ሲሆን የቀብር ስነ ስርዓት በዚች አሮመንደር ተከናውኗል። ድንገተኛ ሞቱም ለቤተሰቡ የተለየ ስሜት ነበረው። አፖማሚና ኢተንታ ዲሺ አወያቂስ ያው ልጅ የተወለደው አባቱ ከሞተ ከሶስት ወር በኋላ ነበረ። የሚረዳኝ ባለመኖሩ ቀን ቀን ሰው ተቀጥሪ በመስራት ምሽት ደግሞ ዱቄት በገበያ እየሸጥኩ ነበረ እያስተማርኩ ያሳደግኩት። ትምህርቱን ሲጨርስ ውጤት ባለማምጣቱ አዲስ አበባ ሄጄ የቀን ስራ ቢሆን እየሰራው እረዳሻለሁ ብሎ ነበረ የሄደው። በሱ ድጋፍ ነበር ያለሁት። ተከይ ተገለታ ሲሳ ኢኩንደና ማላ ኢሳን ኩንደና ማላታ ኢንተና ኢጋይቶ ግሾቶ ሳጋላታይስ የመሪያችንን ስራ ለመደገፍ ብሎ ነበረ ከህዝብ ጋራ ይወጣ። ይህን ረጂ ልጅን ያጣሁት በዚህ ሰልፍ ላይ ነበር። አዝኛለሁ። ይሁን እንጂ ጀግና ተብሏል። በዚህም መሪያችን በስልክ አነጋግሮ አጽናንቶኛል። ወጣባት ወልቃቀና ጮያ ታገለተ ጋበደ በኦተለ መጋደ የዳስ በርግጥም እንዲሁ መሞታለን። ለራስ ለቤተሰብ ብሎም ለሀገር አንዲት ተጠር ሳይጥሉ ማለፍ፣ በሌላ በኩል ደግሞ ለሀገር አንድነት ሰላምና ፍቅር ለመስበክ በመናፈቅ ዋና ተዋና የሆኑ አገር መሪን በመደገፍ ራስን አሳልፎ መስጠት። ሰው ከተወለደ በኋላ ሞቱ አይቀርም። መመሪያ ቦታም ሰው ዝም ብሎም ይሞታል። ስለዚህ ይሄ ጀግንነት ነው፣ በጣም ጉዝነት ነው። ለሀገር ሲል ለህዝብ ሲል ለጠቅላይ ሚኒስትሩ ሲል ለሰላም ሲል ለእርቅ ሲል ነው የሞተው። ስለዚህ በዚህ ሞት ላይ እኛ ተጽናንተናል። ለወደፊትም ደግሞ በምንም አናዝንም። ለምን ትልቅ ነገር መንግስታችን ሰርቷል። ስለዚህ በዛ እናጽናናለን። ይህንኑ ሀዘን ለመጋራትም ከጠቅላይ ሚኒስትር ጽህፈት ቤትና ከአዲስ አበባ ከተማ አስተዳደር የተወጣጡ የመንግስት አካላት ከሟች ቤተሰብ ተገኝተዋል። ወጣት ዮሴፍ የሀገሪን ፍቅር የሀገሪን አንድነት ለመደገፍ ኢትዮጵያ የሚያምራት ጠቅላይ ሚኒስትር ዶክተር አብይ እንዳሉት በአንድ ላይ ሲሆኑ ነው። በፍቅር በመቻቻል ላይ ስኖሩ ብቻ ነው። ስለዚህ ተደምረን ማደግ አለብን የሚል ይሄንን ሐሳብ ለመደገፍ በወጣ ጊዜ ላይ ነው አደጋው የደረሰና ስለዚህ ዮሴፍ ጀግና ነው፣ ጀብዱ ነው። በተለይ በጠቅላይ ሚኒስትሩ ላይ የተቃጣውን ያከሸፈና እዛ ውስጥ መስዋዕት የሆነ ስለሆነ ለሀገር አንድነት ፍቅር የተሰዋ ስለሆነ ሁሌም በልባችን ላይ እንዳለ ነው። ስለዚህ ጠቅላይ ሚኒስትራችንም ዶክተር አብይ ከፍተኛ ሀዘን እንደተሰማው ባለፈውም ተገልጿል። አሁንም እሱን ድጋሜ ለመግለጽ እፈልጋለሁ። ይሄ ብቻ ሳይሆን ቤተሰቦቹን ደግሞ መንግስት በፈቀደው አቅም መደገፍ እንዳለበት ወስኗል። ለሀገር የመጣልንን መልካም ተስፋ ሊያጨልሙ የሚፈልጉ አካላት ባረጉት እንቅስቃሴ ዮሴፍን ብንነጠቅም ዮሴፍ ስለ ፍቅራችን፣ ስለ አንድነታችን፣ ስለ አብሮነታችን የተሰዋ ታላቅ መስዋዕት መሆኑን ሁላችንም እንደምንገነዘብ በዛ ልክ ከእያንዳንዳችን ልብ መቼም እንደማይጠፋ በዚህ አጋጣሚ እየገለጽኩ የተጀመረው የመልካም እንቅስቃሴ፣ የፍቅር እንቅስቃሴ፣ የአንድነት እንቅስቃሴ ይበልጥ ተጠናክሮ እንዲሄድ የተከፈለው መስዋዕትነትን ይበልጥ አክብረን እንደምንዘልቅ በዚህ አጋጣሚ ለመግለጽ ነው። የተደረገው ነገር ሁሉ ምስጋናቸው የላቀ የሆነው የሟች ቤተሰብም ለሀገሩ ሲል በመሞቱ ሀዘናችን ቀሊል ሆኗል ሲሉ ተደምጠዋል። መንግስትም በቀጣይ በቋሚነት የሚረዱበትን አሰራር ተግባራዊ እንደሚሆንም ተገልጿል። በወቅቱ ለቀብር ባንደርስም ከቀብር ጋር ተያይዞ ለሚያስፈልጉ ወጪዎች ለማስፈጸም እንዲረዳ እንዲያግዝ በእናቱ በዮሴፍ እናት አማካኝነት የሚሰጥ 50 ሺህ ብር
ለቀብር ማስፈጸሚያ ለወቅታዊ ለጊዜያዊ ወጪ የሚሆን ይዘመተናል። በሂደቱ ደግሞ በዘላቂነት ለማቋቋም ምን ማድረግ አለብን የሚለውን መክረን አማራጮችን ያስቀመጥን ስለሆነ በሚወሰነው መሰረት በዘላቂነት ከጎናችሁ ሆነን እንደምናቋቁም በዚያ አጋጣሚ ቃል እንገባ ጭምር ነው በመካከላችሁ የተገኘ ነው። ለኢቲቪ ለተጠናቀረው ዘገባ በረከት ዳመነ ነኝ ከወላይታ ዞን ኪንዶ ኮይ ወረዳ። የሀገሪቱን ዘላቂ ሰላም ማረጋጋት የሚቻለው ባለድርሻዎች የበኩላቸውን ሊወጡ መሆኑን ሲወጡ እንደሆነ የፌደሬሽን ምክር ቤት አፈጉባኤ ወይዘሮ ኬራ ኢብራሂም ተናገሩ። ያምስቱ የምስራቅ ኢትዮጵያ ተጓራባች ክልሎች የባህላዊ ግጭት አፈታት ስርዓት ላይ ተኩረው ውይይት በሐረር ከተማ እየተካሄደ ነው። ውይይቱ በአፋር፣ በኢትዮጵያ ሶማሌ፣ በኦሮሚያ፣ በሐረሪ ክልሎችና በድሬዳዋ ከተማ አስተዳደር ውስጥ የሚገኙ የቆዩ የመቻቻል የመተባበርና የመረዳዳት ባህሎች በየወቅቱ ለሚከሰቱ ግጭቶች መፍትሄ ለማበጀት ተሞክሮ የሚቀሰምበት ነው ተብሏል። የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬራ ኢብራሂም አሁን የሁለት ግለሰቦች ጸብ እንኳን የብሔር ወይም የሃይማኖት መልክ እየያዘ ባለበት ወቅት ይህ አይነቱ ውይይት አስፈላጊ መሆኑን ጠቁመዋል። በዚሁ ጉዳይ ላይ መረጃ ሊሰጠን ሪፖርተራችን ኢዮብ መጎስ በቀጥታ የስልክ መስመራችን ላይ ይገኛል። ኢዮብ እንደምን ዋልክ? እስቲ እንግዲህ ሐረር ላይ የተካሄደ ባለው የሃይማኖት ግጭት አፈታት ስርዓት ውይይት ላይ የተነሱ ዋና ዋና ነጥቦች ምንድን ናቸው? ከሚለው አመሰግናለሁ መሰለ እንደምን ዋልክ። ዛሬ እንግዲህ በሐረር ከተማ እየተካሄደ በሚገኘው በአምስቱ የምስራቅ ኢትዮጵያ ተጎራባች ክልሎች ውስጥ ያለ ባህላዊ የግጭት አፈታት ስርዓትና እንዲሁም የዳኝነት ስርዓትን ያተኮረ መርሃ ግብር ነው እየተካሄደ የሚገኘው። በዚህ መርሃ ግብር ላይ በመቀሌ ዩኒቨርሲቲ ረዳት ፕሮፌሰር የሆኑት ዶክተር ክንፈ አብርሃም በአገሪቱ ያሉ ባህላዊ ግጭትን የመፍቻና የዳኝነት ስነ ስርዓትን የተመለከተ ጽሁፍ አቅርበዋል። በሳቸው ጽሁፍ መነሻ ላይ የተቀመጠው ሀሳብ ምንድነው? በተለይም በአፍሪካ አሁን የተስተዋለ ለሚገኘው ችግር ለግጭቶች መባባስ ዋነኛው ምንጭ ብለው ያስቀመጡት አፍሪካውያን የችግሮችን ለመፍታት ግጭቶችን ለመፍታት ከምዕራባውያን የሚዋሱት ባህል ምዕራባውያን የሚወስዱት መፍትሄ ነው። በባህላቸው በሀገራቸው ውስጥ ያለውን መፍትሄ እየተጠቀሙ ስላልሆነ ችግሮች እየተባባሱ እንዲያውም የተለያዩ ችግሮችን እየወለዱ እንዳሉ ነው የጠቀሱት። ኢትዮጵያም ከዚህ መማር አለባት፣ ከስህተቶች መማር አሉባት። ካለፉት ታሪኮቿ እንደዚሁም ከሌሎች የአፍሪካ ሀገራት ካለፉበት ጦርነት ከደረሰባቸው አደጋዎች መማር አለባቸው ብለዋል። ባለፉት 3 ዓመታት የነበሩ ግጭቶችም የነዚህ ውጤቶች ናቸው። ባህላዊ ሀገር በቀል ባህሎችን የግጭት መፍቻ እንዲሁም የዳኝነት ስነ ስርዓትን ማጠናከር አለመቻላችን ነው የሚል ሐሳብ ነው ያቀረቡት። ከዚሁ ጋር አያይዘው ደግሞ ይቅርባይነትን በሀገሪቱ ማጎልበት ይገባል፣ በተለይም አሁን የተጀመሩ እንቅስቃሴዎች አሉ፣ ከነዚህ ጋር በማቀናጀት ይቅርባይነት ይበልጥ ሊዳብር ይገባል ብሏል። ሌላው ግጭትን ልክ ኢትዮጵያ እንደ ጤና ፖሊሲዋ ከተፈጠረ በኋላ መከላከል ሳይሆን በሽታን ከመከሰቱ በፊት ቀድሞ መከላከል ላይ ማተኮር አለባት። የግጭቶች መሰረታዊ ምንጭ ምንድነው የሚለውን ነገር መንግስት ትኩረት ሰጥቶ ሊፈታ ይገባል። ችግሮች ከተከሰቱ በኋላ ለችግሮቹ መፍትሄ ለማምጣት ከመሯሯጥ ይልቅ የችግሮቹን ምንጭ መመልከት ይገባል ነው ያሉት። ሌላው እነዚህን ባህላዊ ስነ ስርዓቶች ለምሳሌ ዛሬ በአምስቱ አጎራባች ክልሎች ድሬዳዋ ከተማን ጨምሮ ማለት ነው እነዚህን ባህሎች ማጠናከር ይገባል ብለዋል። የዛሬም የተነሳው ሀሳብ ነው። አምስቱም ከድሬዳዋና ከአራቱ ክልሎች የመጡ ሰዎች ሀሳባቸውን አቅርበዋል። የክልሎቹን የግጭት መፍታ ዘዴ አቅርበዋል። እሳቸው እነዚህን ባህሎች ማጠናከር እንደሚገባ ነው የገለጹት። ሀገር በቀል መፍትሄዎችን በማቀናጀት በተለይም ለምሳሌ ክልሎች በውስጣቸው ያለውን መፍትሄ ይበልጥ በማዳበር የህግ ማዕቀፍ በማስያዝ ችግሮችን ለመፍታት ሊጠቀሙበት ይገባል። ይሄኛውንም ደግሞ ከፍ በማድረግ በሀገሪቱ በሀገር አቀፍ ደረጃ እንደ ፌዴሬሽን ምክር ቤት እንደ አርብቶ አደሮችና ፌዴራል ጉዳዮች ሚኒስቴር ያሉ ይህንን ከፍ አድርገው ሀገር አቀፍ መልክ ሊያስይዙ ይገባል። ከዚህም ከፍ ሲል ለኢጋድ ለአፍሪካ ህብረት ማቅረብና የኢትዮጵያ መፍትሄ ባህላዊ የእርቅና የዳኝነት ስነ ስርዓት ከፍ ማድረግ ይገባል ነው ያሉት። በዚህ መርሃ ግብር ላይ የታደሙት የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ይህንን መድረክ አስፈላጊ ነው፣ አሁን ኢትዮጵያ
ከችግር እየወጣችበት ወደ ሰላም ያለች የመጣች ያለችበት ቢሆንም የበለጠ ግን ማጠናከር ይገባል። በተለይም ቀደም ሲል አንተም በዜናው ላይ እንደተጠቀሰው የሁለት ግለሰቦች ግጭት ሌላ መልክ ያዘ ሀገር አቀፍ ችግር እየፈጠረ ስለሆነ ይሄንን ነገር ማጠናከር ይገባል የሚል ሐሳብ ነው ያነሱት። ከዚህ በላይ ለሰላም ሁሉም ሰው ዘመቆም አለበት የመንግስት አላፊነት ብቻ እንዳልሆነ ነው የተጠቀሱት። ሌሎች መረጃዎችን ደግሞ በማታው የዜና ወጃችን ይዘን መቀርብ ይሆናል መሰል። ተግናለው ዮብ ስለሰጠን ማብራሪያ። ኢትዮጵያ ከማዕድን ዘርፍ ማግኘት የሚገባትን ተገቢ ጥቅም እያገኘች አለመሆኑን በሕዝብ ተወካዮች ምክር ቤት የተፈጥሮ ሀብትና የአካባቢ ጥበቃ ጉዳዮች ቋሚ ኮሚቴ አስታወቀ። ቋሚ ኮሚቴው በዘርፉ ያሉትን ችግሮች በመለየት የተለያዩ ምክር ሀሳቦችን አስቀምጧል። ነጻነት ወርቁ። ሀገሪቱ ከማዕድን ዘርፍ የምታገኘውን ጥቅም ለማስከበር እንቅፋት የሆኑ በርካታ ችግሮች መኖራቸውን በሕዝብ ተወካዮች ምክር ቤት የተፈጥሮ ሀብትና የአካባቢ ጥበቃ ጉዳዮች ቋሚ ኮሚቴ አሳስቧል። ከዚህም ውስጥ በማዕድን አዘዋዋሪነት ፍቃድ የወሰዱ አካላት በፍቃዳቸው መሰረት አለመስራታቸው፣ በጌጣጌጥ ማዕድናት ስራ ላይ የተሰማሩ ድርጅቶች ማዕድናቱን በህገ ወጥ መንገድ ማግኘታቸው፣ የጸረ ኮንትሮባንድ ኮሚቴ አካላት ስራቸውን በአግባቡና በጥምረት አለመስራታቸው ተጠቅሷል። ከዚህም በተጨማሪ ለናሙና በሚል መጠና ናቸው የማይታወቅ ማዕድናት ወደ ውጪ ሄደው እንደማይመለሱ፣ በማዕድን ዘርፍ ላይ የተሰማሩ ኩባንያዎች የአካባቢ ተጽዕኖ ግምገማ ሰነድ የሌላቸውና ቢኖሯቸውም እንኳን በአግባቡ እንደማይጠቀሙበት ተገልጿል። በሌላ በኩል አንዳንድ ድርጅቶች የተከለከለ ኬሚካል በመጠቀም በህብረተሰቡ ላይ ጉዳት እያስከተሉ መሆኑና ለሚያደርሱት ጉዳት ካሳ እንዲከፍሉ የሚያስገድዳቸው ደንብ ተግባራዊ ያለመደረጉ በመድረኩ ተነስቷል። ህጎች መኖራቸው ምክንያት በመንግስትና ህብረተሰብ መካከል የቅሬታ ምንጭ መሆናቸው፣ የአካባቢና ማህበረሰብ ልማት በአግባቡ ባለመስራታችን፣ ዘርፉን በአግባቡ ባለመምራታችን ለመንግስትና ለህዝብ የቅሬታ ምንጭ ሆነዋል። በመንግስትና ህዝብ መካከል ድልድይ መሆን ሲገባው ድልድዩን የሚሰብር እየሆነ ነው። ዘርፉ መፍጠር የሚገባውን የስራ እድል መፍጠር አለመቻሉ፣ የማዕድን ዘርፍ በርካታ የስራ እድል የሚፈጥር ነው። በተለይ ባህላዊ ማዕድን በርካታ መፍጠር የሚችለው ያህል የስራ እድል እየፈጠረ አይደለም። እሱ አልተፈጠረም ማለት ነው። አለመቻሉ ነው ዘርፉ መፍጠር የሚገባውን ያህል የስራ እድል እየፈጠረ አይደለም ነው። ከዚህም በተጨማሪ ዘርፉን ለመምራት የሚያስችል ፖሊሲና አዋጅ ዝግጅቱ ተጠናቆ ተግባር ላይ አለመዋሉ የማዕድን ዘርፉን ውጤታማ ለማድረግ እንቅፋት ነው ተብሏል። በሌላ በኩል የማዕድን ሀብት አላቂ እንደመሆኑ በዘርፉ የሚታዩ ችግሮችን ባለድርሻ አካላት በቅንጅትና ተጠያቂነት በሰፈነበት መልኩ ሊሰሩ እንደሚገባም ተገልጿል። ቋሚ ኮሚቴው በምክረ ሀሳቡ ለክልሎች የሚደረገውን ድጋፍ ማጠናከር፣ ለባህላዊ ማዕድን አምራቾች ተገቢውን ስልጠና መስጠት፣ እንዲሁም ዘርፉ በከፍተኛ ሁኔታ ለሙስና ተጋላጭ በመሆኑ በመንግስት ከፍተኛ ትኩረት ሊሰጠው ይገባል ተብሏል። ኮንትሮባንድን ለመከላከል የሚመለከታቸው አካላት ልዩ ትኩረት ሰጥተው መስራት ይገባል። ይህ ካልሆነ ግን ምንም አሁን ከዚህ በፊት እኮ ይሄን ደግሞ ማሳያ ምንድን ነው? ሚኒስትር መስሪያ ቤትና የሚመለከታቸው አካል የተወሰነ ተንቀሳቅሰው አንድ ክልል ሲሄዱ የሚገባው ወርቅ ይጨምራል በተጨባጭ። በመድረኩ በዘርፉ የሚታዩ ችግሮችን በአፋጣኝ መቅረፍ ካልተቻለ ሀገሪቱ ከማዕድን ከምታገኘው ጥቅም ይልቅ ጉዳቱ ሊያመዝን እንደሚችል በስጋትነት ተቀምጧል። የተለያዩ በዘርፉ ላይ የተሰማሩ የክልልና የፌዴራል ተቋማት፣ የልማት ድርጅቶች፣ የግል ባለሀብቶችና የዲሞክራሲ ተቋማት በመድረኩ ተሳታፊዎች ነበሩ።